ሰላም ጤና ይስጥልን ከይሳት ዋሽንግተን ዲሲ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር ልዩ ጸጋዬ ነኝ ኢትዮጵያ ና ኤርትራ መካከል የተፈጠረው ሰላም ና የተከተለው ወዳጅነት የውጭ ሀይሎች ቀጠናውን ለመቆጣጠር የነበራቸውን ምኞት እያመከነ ነው ሲሉ ፕሬዚዳንት ኢሳያስ አፈወርቅ ገለጹ በሌላ በኩልም በኤርትራ ላይ ለአመታት ተጭኖ የነበረው ማዕቀብ ለማንሳት እንቅስቃሴ መጀመሩን ተመልክቷል ለተጨማሪ መረጃው ግርማ ደገፋ የኤርትራው ፕሬዚዳንት አቶ ኢሳያስ አፈወርቂ በሳምንቱ መጨረሻ ቅዳሜ ጥቅምት 24 2011 ከኤርትራ ቴሌቪዥን ጋር ባደረጉት ቃለ ምልልስ ከኢትዮጵያ ጋር የተደረገው የሰላም ስምምነት ለአፍሪካ ቀንድ ሰላምና ለቀጠናው ትብብር ያደረገውን ማስተዋጽኦ ዘርዝረዋል ከኢትዮጵያ ጋር የተደረገው ስምምነት የድንበር ኮሚሽኑን ውሳኔ በመቀበል ዙሪያ የተገደበ ሳይሆን ከዚያ ያለፈ ፋይዳ ያለው መሆኑንም ገልጸዋል የኤርትራም ህዝብ ለአመታት ችግርን በጽናት ተጋፍጦ በመጨረሻ ለድል በቅቷል ሲሉ ማስረድተዋል በኢትዮጵያና በኤርትራ መካከል የተፈጠረውን የሰላም ስምምነት ተከትሎ በቀጠናው የትብብር እንቅስቃሴዎች በመጠናከር ላይ መሆናቸው ይታወቃል የኢትዮጵያ ኤርትራና ሶማሊያ መሪዎች አስመራ ላይ የትብብር ስምምነት መፈራረማቸውን ተከትሎ ጅቡቲንም የሂደቱ አካል ለማድረግ እንቅስቃሴ መጀመሩንም መረጃዎች አመልክተዋል የኢትዮጵያ ኤርትራና ሶማሊያ የውጭ ጉዳይ ሚኒስትሮች ወደ ጅቡቲ ተጉዘው የጅቡቲውን ፕሬዚዳንት እስማኤል ኦማር ጊሌን አነጋግረዋል ጠቅላይ ሚኒስትር አብይ አህመድ በቅርቡ ወደ አውሮፓ ባደረጉት ጉዞ ከፈረንሳዩ ፕሬዚዳንት ጋር በጋራ በሰጡት መግለጫ ለጉዳዩ ትኩረት መስጠታቸውም ይታወሳል የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የፈረንሳዩ ፕሬዚዳንት አማኑኤል ማክሮን በኤርትራና ጅቡቲ ጉዳይ ላይ ሚናቸውን እንዲጫወቱ ጥሪ አቅርበዋል ፈረንሳይ የጅቡቲ ቅኝ ገዥ የነበረችና አሁንም በሀገሪቱ የጦር ሰፈር ያላት ሀገር ናት ይህ በእንዲህ እንዳለም በኢትዮጵያ መንግስት ግፊት እንደ አውሮፓውያኑ አቆጣጠር ከ209 ጀምሮ ላለፉት 10 ዓመታት ያህል በኤርትራ ላይ ተጥሎ የነበረው ማዕቀብ ሊነሳ መሆኑ ተገልጿል ሟቹ ጠቅላይ ሚኒስትር መለስ ዜናዊ በኢጋድ እንዲሁም አፍሪካ ህብረትን በማግባባት ጉዳዩን በመግፋታቸውና አሜሪካም በመቀበሏ እንደ አውሮፓውያኑ አጣጠር በታሳስ ወር 209 በኤርትራ ላይ የጦር መሳሪያና የጉዞ ማዕቀብ መጣሉ ይታወሳል በኤርትራ ላይ ለአስር ዓመታት ያህል የዘለቀው የጦር መሳሪያ ማዕቀብ እንዲሁም በመሪዎቿ ላይ የተጣለው የጉዞ ማዕቀብና ሀብታቸው እንዳይንቀሳቀስ የተጣለው እገዳ እንዲነሳ በቅድሚያ ጥሪ ያቀረቡት ጠቅላይ ሚኒስትር ዶክተር አብይ ሲሆኑ ሌሎች ሀገራትም ድጋፍ በመስጠታቸው ማዕቀቡ ሊነሳ መሆኑ ተመልክቷል አሜሪካም በማዕቀቡ መነሳት ላይ ፍላጎቷን በማሳየቷ በሚቀጥለው ሳምንት ረቡ ማዕቀቡን ለማንሳት የጸጥታው ምክር ቤት ድምፅ ይሰጥበታል ተብሎ ይጠበቃል በኤርትራ ላይ ማዕቀቡን ለማንሳት መነሻ ሆኖ የቀረበው የሶማሊያውን አሸባሪ ኃይል አልሸባብን ትረዳለች በሚል ሲሆን የቀድሞው የአሜሪካ ዲፕሎማት ሄርማን ከሆን እንደገለጹት ለዚህ የቀረበ አንድም ማስረጃ የለም በሶማሌ በተፈጸሙ የወንጀል ድርጊቶች የተጠረጠረው ቴድሮስ አዲሱ ወይም ቴድሪ ማንጁስ ከቀድሞ ክልል ፕሬዝዳንት አቶ አብዲል ጋር ግንኙነት እንደነበረው ተገለጸ በሶማሌ ክልል ከአምሌ 26 እስከ 30 2010 ም ተፈጥሮ በነበረው ግጭት የታሰረው አቶ ቴድሮስ አዲሱ ወይም ቴዲ ማንጁስ ከሌሎች ባለስልጣናት ጋርም ግንኙነት እንደነበረው የፌዴራል ፖሊስ ወንጀል ምርመራ ቡድን ለፍርድ ቤት ገልጿል ለዝርዝሩ ምናላቸው ስማቸው በሶማሌ ክልል ጅጅጋ ከተማ ግድያ ከባድና ቀላል የአካል ጉዳት ዘርን መሰረት ያደረገ ጥቃትና ማፈናቀል ከሐምሌ 26 እስከ 30 ም ድረስ ተፈጥሮ እንደነበረ አይዘነጋም በዚሁም የሃይማኖት ተቋማት ቃጠሎና ንብረት ዘረፋ መፈጸሙም የሚታወሰው እናም ከዚሁ ጋር በተያያዘ ተጠርጥረው የታሰሩት አቶ ቴዎድሮስ አዲሱ ወይም ቴዲ ማንጆስ የክልሉ ፕሬዚዳንት ከነበሩት አቶ አብዲ መሐመድና ከሌሎች ባለሥልጣናት ጋር ግን ኙነት እንደነበራቸው ለፍርድ ቤት ተገልጿል የፌዴራል ፖሊስ ወንጀል ምርመራ ቡድን ጥቅምት 23 2011 ዓ ም ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት እንዳስረዳው ግለሰቡ በክልሉ ታዋቂ ባለ ነበር ግለሰቡ በፌስቡክና በተለያዩ መንገዶች ባደረገው ቅስቀሳም በክልሉ ተፈጥሮ የነበረው ሁከትና ብጥብጥ እንዲባባስ አድርጓል ተብሏል አሁን በስር ላይ ከሚገኙት የቀድሞ የክልሉ ፕሬዚዳንት አቶ አብዲ ማህመድ ሌሎች ባለስልጣናት ጋርም ግንኙነት እንደነበረው ማስረጃዎችን ማሰባሰቡንም መርማሪ ቡድኑ ለፍርድ ቤቱ አስረድቷል ባለሀብቱ አሁን በስራ ላይ ከሚገኙ የቀድሞ ባለስልጣናት ጋር ግንኙነት አለው ብሎ ስለሚያስብም ምስክሮችን ሊያባብል ሊያስጠፋ ሊያስፈራራ ሰነዶችንም ሊያጠፋ ስለሚችል የጠየቀውን ዋስትና እንደሚቃወም መርማሪ ቡድኑ ለፍርድ ቤቱ ገልጿል በተጠርጣሪው ላይ በተሰጠው የ14 ተጨማሪ ቀናት ቀጠሮ የሶስት ምስክሮችን ቃል መስማቱን የግለሰቡን የተከሳሽነት ቃል መቀበሉን የጣት አሻራ ለፎረንሲክ ምርመራ መስጠቱን የወንጀል ድርጊት እንዲፈጸም ሲነጋገርባቸው የነበሩ ሁለት ሞባይል ስልኮች ለቴክኒክ ምርመራ መሰጠቱንም ፖሊስ ለፍርድ ቤቱ አስረድቷል ግለሰቡ ባነሳሳው ሁከትና ብጥብጥ የሞቱ በርካታ ሰዎች በጅምላ ከተቀበሩበት አስከሬናቸው ወጥቶ እንዲመረመር ተሰጥቶ ውጤቱን እየተጠባበቀ መሆኑንም ፖሊስ ለፍርድ ቤቱ ገልጿል ሌሎች ግብረ አበሮችን መያዝ የቀሩ ምስክሮችን ቃል መውሰድ የአስከሬን ምርመራ ውጤት መቀበል የተጎጆዎችን የምርመራ ውጤት ማሰባሰብ ከክልሉ ወጣቶችና ስፖርት ቢሮ ወጪ ከተደረገው ገንዘብ ግለሰቡ ተቋዳሽ በመሆኑም ወጪ የተደረገበትን ሰነድ ማስተርጎም ስለሚቀረውም ተጨማሪ 14 ቀናት ጊዜ እንዲፈቀድለት ፖሊስ ፍርድ ቤቱን ጠይቋል የቴዎድሮስ አዲሱ ቴዲ ማንጁስ ጠበቃ አቶ ዳግም ተሾመ ባቀረቡት መቃወሚያ ደንበኛቸው የተጠረጠረበት ጉዳይ ግልጽ እንዳልሆነላቸው ለፍርድ ቤቱ ተናግረዋል አቶ ቴዎድሮስ ከታሰረ አንድ ወር እንዳለፈውና በጅጅጋ ቃሉን እንደሰጠም ነው የገለጹት ክብር መያዝ የፖሊስ ሥራ በመሆኑ ደንበኛቸውን በማቆያ ቤት የሚያስቆያለ መሆኑንም አስረድተዋል ፍርድ ቤቱም የግራ ቀኙን ክርክር ከሰማ በኋላ ለቀሪ ምርመራ ፖሊስ የጠየቀው ጊዜ ተገቢ መሆኑን በማመን የተጠየቀውን የ14 ቀናት በመፍቀድ ለህዳር 7 ቀን 2011 ዓ ም ቀጠሮ ሰጥቷል ቴዎድሮስ አዲሱ ቴዲ ማንጁስ በማኅበራዊ ሚዲያ የህወሀትን አገዛዝ በመደገፍ የጥላቻ ጽሑፍ ሲያዛምት እንደነበር አይዘነጋም የጠቅላይ ሚኒስትር ጽፈት ቤት ኃላፊ አቶ ፍጹም አረጋ በአቶ ሽመልስ አብዲሳ መተካታቸው ተገለጸ አቶ ፍጹም አረጋ ለሌላ የስልጣን ቦታ መታጨታቸውም ይፋ አድርገዋል ከነገ ማክሰኞ ጥቅም 27-2011 ጀምሮ የጠቅላይ ሚኒስትርን ጽፈት ቤት ኃላፊነትን ስራ የሚጀምሩት አቶ ሽመልስ አብዲሳ የኦዴፓ ስራ አስፈጻሚ ኮሚቴ አባል መሆናቸው ቷል ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡበት ጊዜ ጀምሮ የጠቅላይ ሚኒስትሩ ጽፈት ቤት ኃላፊ ሆነው ያገለገሉት አቶ ፍጹም አረጋ ዛሬ በሰጡት መግለጫ አቶ ሽመልስ አብዲሳ እሳቸውን እንደሚተኳቸውና ከነገ ጀምሮ ስራ እንደሚቀጥሉም አስታውቋል በጠቅላይ ሚኒስትሩ ጽፈት ቤት ስር ለተደራጀው የፕሬስ ክፍል ወይዘሮ ቢለኔ ሲዩም በሰክሬታሪያትነት መሾማቸው ተመልክቷል የፕሬስ ዋ ቀደም ሲል በኮሚኒኬሽን ጉዳዩ ጽፈት ቤት ይሰሩ የነበሩ ተግባራትን እንደሚያከናውኑም ል አቶ ፍጹም አረጋ የኢንቨስትመንት ኮሚሽን ኮሚሽነር ሆነው ቦታውን እንደለቀቁም በማህበራዊ ገጻቸው ላይ ዛሬ አስታውቀዋል ዋሽንግተን ዲሲ ኢሳት ስቱዲዮ ለሰዓቱ ያዝናቸው ዜናዎች የስካሁኖቹ ነበሩ ከቀሪ የሂሳብ ፕሮግራሞች ጋር መልካም ቆይታ